የኤርትራ መንግስት ወታደሮቹን ከኢትዮጵያ ድንበር ለማስወጣት ተስማማ። የዓለም ምግብና እርሻ ድርጅት ፋኦ በምስራቅ አፍሪካ የብርሃን በጣ መንጋ መቀነሱን አስታወቀ። የታንዛኒያ የቀድሞ ፕሬዝዳንት ጆን ማክፉሊ የቀብር ስነ ስርዓት በሰሜን ምዕራብ ታንዛኒያ ውስጥ በሚገኘው የትውልድ ከተማቸው ቻቶ በዛሬው ዕለት ተፈጽሟል። አሜሪካ በመጪው የፈረንጆቹ ግንቦት 20 ወታደሮቿን ከአፍጋኒስታን ሙሉ በሙሉ የማውጣት ቀነ ገደብን ማሳካት እንደሚከብዳት ፕሬዝዳንት ጆ ባይደን ተናገሩ። ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ እንዲሁም ከውጭ እና የቢዝነስ የአየር ትንበያና የስፖርት ዘገባዎችን አካተን ቆይታ እናደርጋለን። አብራችሁን ልትቆዩ የአክብሮት ግብዣችን ነው። ዘላለም መሉ ከመላው የስቱዲዮ እና የስርጭት ክፍል ባለሙያዎች ጋር በመሆን ዜናውን እመራዋለሁ። የኤርትራ መንግስት ወታደሮቹን ከኢትዮጵያ ድንበር ለማስወጣት ተስማማ። በኤርትራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር ባደረጉት ውይይት ነው ስምምነት ላይ የደረሱት። በዚህም የኢትዮጵያ መከላከያ ሰራዊት በፍጥነት አካባቢውን እንዲቆጣጠርና ጥበቃው እንዲቀጥል ተስማምተዋል። ሁለቱ ሀገራት የሁለትዮሽ ግንኙነታቸውና የኢኮኖሚ ትስስር ይበልጥ ተጠናክሮ እንዲቀጥልም ተገልጿል። በፈረንጆቹ 2018 በተደረሰ ስምምነት መሰረት በመተማመን ላይ የተመሰረተ ጉርብትና በጋራ እንገነባለን ብለዋል ጠቅላይ ሚኒስትር አብይ አህመድ። በተለይ በድንበር አካባቢ የሚኖሩ የትግራይ ክልል ዜጎችንና ኤርትራውያን ወገኖቻችንን በመተማመን ላይ የተመሰረተ የህዝብ ለህዝብ ግንኙነት ማጠናከር ወሳኝ ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። ኢትዮጵያና ኤርትራ የድንበር አካባቢ የህዝብ ለህዝብ ግንኙነቱን ዳግም ለማስጀመር መስማማታቸውን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በኤርትራ ያደረጉትን ይፋ የጉብኝት አጠናቀውም ተመልሰዋል። ሁለቱ መሪዎች በጉብኝቱ ወቅት በነበራቸው ውይይት የኤርትራ ወታደሮች ከትግራይ እንዲወጡ ከደረሱበት ስምምነት በተጨማሪ በድንበር አካባቢ በሁለቱ ሀገራት መካከል የህዝብ ለህዝብ ግንኙነቱን ለማስጀመር ከስምምነት ላይ መድረሳቸውም ተገልጿል። ሁለቱ ሀገራት በልማት ለማስተሳሰር የተጀመረው የመሰረተ ልማት ፕሮጀክቶችን በፍጥነት ለማጠናቀቅና አዳዲስ ፕሮጀክቶችን ቀርጾ ለማስጀመር መስማማታቸውን ተናግሯል ሲል ኤፍቢሲ ዘግቧል። የዓለም ምግብና እርሻ ድርጅት ፋኦ በምስራቅ አፍሪካ የብርሃን በጣ መንጋ መቀነሱን አስታወቀ። ድርጅቱ ባወጣው መግለጫ ኢትዮጵያና ኬንያን ጨምሮ በቀጠናው የዝናብ አለመኖር ለብርሃን በጣው መቀነስ ምክንያት መሆኑን ገልጿል። በአካባቢው ያለው ዝቅተኛ የዝናብ መጠን ከሚደረገው ቁጥጥር ጋር ተያይዞ የአንበጣ መንጋው እንዳይፈለፈል አድርጎታልም ነው ያለው። ዝናብ አምጪ ሁኔታዎች ካለመስተዋላቸው ጋር ተያይዞ ሁኔታዎች በዚህ ሊቀጥሉ እንደሚችሉም ነው የተገለጸው። ከዚህ ባለፈ ግን የአንበጣ መንጋውን ለመቆጣጠር እየተደረገ ያለውን ቁጥጥር ማጠናከር እንደሚገባም አጽንኦት ሰጥቶታል። አሁን ላይ በኬንያ አንዳንድ አካባቢዎችና በታንዛኒያ ድንበር አካባቢ ኩብኩባ መታየቱንም ጠቅሷል። መገናኛ ብዙሃን ፍትሃዊና ሚዛናዊ የሆነው ለዲሞክራሲያዊ ምርጫ ትግበራ ገንቢ ሚናቸውን መጫወት እንደሚገባቸው ተገለጸ። መገናኛ ብዙሃን ስድስተኛውን ሀገራዊ ምርጫ ፍትሃዊና ሚዛናዊ የሆነው ለዲሞክራሲያዊ ምርጫ ትግበራ ገንቢ ሚናቸውን መጫወት እንደሚገባቸው ተገልጿል። የመገናኛ ብዙሃን በምርጫ ቅስቀሳ ወቅት ለምርጫው ስኬታማነት ያላቸው ሚና መጫወት በሚመለከት ከምርጫ ዴስክ አባላት ጋር ውይይት ተደርጓል። በዚህም በምርጫ ቅስቀሳው ወቅት የመገናኛ ብዙሃን የምርጫ አዘጋገብ ስነ ስርዓትና የአሰራር መመሪያ እንዲሁም የስድስተኛው አጠቃላይ ምርጫ የአየር ሰዓት ድልድልን በተመለከተ ጽሑፍ ቀርቦ ውይይት ተደርጎበታል። በሀገራችን ለውጥ እንዲመጣ የወጣቶች ሚና ከፍተኛ ነው ሲሉ ምክትል ከንቲባ ወይዘሮ አዳነች አበቤ ተናገሩ። ምክትል ከንቲባ ወይዘሮ አዳነች አበቤ በአዲስ አበባ ከተማ ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ አዘጋጅነት በአቃቂ ቃሊቲ ክፍለ ከተማ የወጣቶች ሚና በሀገር እድገትና ልማት በሰላም ግንባታ ውስጥ ላላቸው ሚናና የአስተሳሰብ ለውጥ ላይ ያተኮረ የማጠቃለያ ስልጠና መርሃ ግብር ተገኝተው መልእክት አስተላልፈዋል። በሀገራችን የመጣው ለውጥ የወጣቶች ከፍተኛ ሚና የታየበት ነው ያሉት ምክትል ከንቲባዋ በጥረቱ ያመጣው ለውጥ የጸና እንዲሆን ጉልበቱና ብቃቱ ታላቅ የሆነ ወጣት ሚናው ከፍተኛና ወሳኝ እንደሆነም አያጠራጥርም ብለዋል።
ይህንን በመገንዘብ ለሀገራችንና ለከተማችን ሰላም እድገትና ሁለንተናዊ ብልጽግና እንዲሰፍን ፈቃጅና ከልካይ እኛ ህዝቦቿ እንደሆን አምነን በመቻቻል መንፈስና ድንቅነታችንን በመረዳት ሁላችንም በርትተን መትጋት ይጠበቅብናል ሲሉ ወይዘሮ አዳነች አበቤ መልእክታቸውንም አስተላልፈዋል። ዜና ፕራይም እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኝናቸው መረጃዎች እናልፋለን። በቅድሚያም አህጉር አፍሪካ። የታንዛኒያ የቀድሞ ፕሬዝዳንት ጆን ማክፍሊ የቀብር ስነ ስርዓት በሰሜን ምዕራብ ታንዛኒያ ውስጥ በሚገኘው የትውልድ ከተማቸው ቻቶ በዛሬው ዕለት ተፈጽሟል። ካለፈው ሰኞ ጀምሮ በዋና ከተማዋ ዶዶማ ይፋዊ የሽኝ ስነ ስርዓት ሲካሄድ ቆይቶ በርካታ የሀገሪቱ ዜጎች በተገኙበት ዛሬ ስርዓተ ቀብራቸው ተፈጽሟል። እርሳቸውን የተኩት ፕሬዝዳንት ሳሚያ ሱሉሁ በትዊተር ገጻቸው ባሰፈሩት መልእክት በዚህ አስቸጋሪና ፈታኝ ጊዜ ከጎናችን ሆነው ለደገፉንና ሀዘናቸውን ለገለጹ ሁሉ አመሰግናለሁ ብለዋል። ከቀብር ስነ ስርዓቱ ቀናት በፊት በቀድሞ ፕሬዝዳንት ሞት አፊዘዋል የተባሉ አራት ሰዎችን በፖሊስ ቁጥጥር ስር መዋላቸውም ተነግሯል። የደቡብ ምዕራብ ሜቢያ ክልል ፖሊስ ኃላፊ እንደገለጹት ተጠርጣሪዎቹ ሁከትና ብጥብጥ ለመፍጠር ሞክሯል በሚል የተጠረጠሩ ናቸውም ተብሏል። የ61 ዓመቱ ጆን ማክፉሊ በልብ ችግር ህይወታቸው ማለፉን ተከትሎ ሀገሪቱ ለ21 ቀናት ህዝባዊ እንቅስቃሴዎችን አቋርጣ እንደነበረም ይታወሳል። አስትራዚንካ ክትባት ወደ ሌሎች ሀገራት ከመላኩ አስቀድሞ ኩባንያው ለአውሮፓ ህብረት ሀገራት ሊያቀርብ የተስማማውን የክትባት መጠን ሊያቀርብ እንደሚገባው የአውሮፓ ህብረት አስታወቀ። የህብረቱ ኮሚሽነር ኡርሱላ ቮን ደርሊን የህብረቱ አባል ሀገራት መሪዎች በኮሮና ቫይረስ ክትባት አቅርቦት ላይ ከመከሩ በኋላ ነው ይህን ያስታወቁት። በአውሮፓ የክትባቱ ስርጭት ከመርሃ ግብሩ ወደ ኋላ መቅረቱ የተገለጸ ሲሆን ለዚህ ደግሞ የክትባቱ አምራች ኩባንያዎች በውላቸው መሰረት ክትባቶቹን እያቀረቡ ባለመሆናቸው ነው ሲሉ ህብረቱ ይከሳል። በተለይ አስትራዜንካ የዚህ ክስ ዋነኛ ተጠቃሽም ተደርጓል። አስትራዜንካ በበኩሉ የቀረበውን የህብረቱን ውንጀላ እያስተባበለ ቢሆንም የህብረቱ ኮሚሽነር ኡርሱላ ቮን ደርሊን አስትራዜንካ ወደ ሌሎች ሀገራት ከመላኩ በፊት በውሉ መሰረት ለህብረቱ ሀገራት አቅርቦቱን መፈጸምና ውሉን ማክበር ይኖርበታልም ብለዋል። አሜሪካ በመጪው የፈረንጆቹ ግንቦት 20 ወታደሮቿን ከአፍጋኒስታን ሙሉ በሙሉ የማውጣት ቀነ ገደብን ማሳካት እንደሚከብዳት ፕሬዝዳንት ጆ ባይደን ተናገሩ። ፕሬዝዳንቱ ይህን ያሉት በመጀመሪያው ጋዜጣዊ መግለጫቸው ነው። በዚሁ ጊዜ አሜሪካ ወታደሮቿን ከአፍጋኒስታን ለማስወጣት ባስቀመጠችው ቀነ ገደብ መሰረት ወታደሮቿን ማስወጣት እንደማትችል የገለጹት ባይደን መውጣቱን እንወጣለን፣ መቼ የሚለውን መናገር ግን አስቸጋሪ ነውም ብለዋል። በሌላ በኩል ፕሬዝዳንቱ በዚሁ መግለጫቸው ለመጀመሪያዎቹ 100 ፕሬዝዳንታዊ ቀናት 200 ሚሊዮን ዶዝ ክትባት ዜጎችን ለመክተብ መታቀዱንም ይፋ አድርገዋል። ሰሜን ኮሪያ ከሰሞኑ ያደረገችው የሚሳኤል ሙከራ ወታደራዊ አቅሟን የሚያሳድግና የሀገሪቱን አካባቢያዊ ስጋት የሚያስወግድ ነው ሲሉ የሀገሪቱ ባለሥልጣናት ተናገሩ። ሀገሪቱ የጸጥታው ምክር ቤትን የእገዳ የውሳኔ ሐሳብ ተላልፋ ትናንት የሚሳኤል ሙከራ አድርጋለች። ይህ የሰሜን ኮሪያ አዲስ የሚሳኤል ማስወንጨፍ ሙከራ የአሜሪካው ፕሬዝዳንት ጆ ባይደን ወደ ሥልጣን ከመጡ ወዲህ የመጀመሪያውም ነው ተብሏል። ፒዮንግያንግ የሚሳኤል ሙከራ ካደረገች አንድ ዓመት ገደማ አስቆጥራ ነበርም ተብሏል። ሙከራውን ተከትሎ አሜሪካ የአጸፋ ምላሽ እንደሚኖራት ያስጠነቀቀ ሲሆን ጃፓንና ደቡብ ኮሪያም ድርጊቱን ተቃውሞታል። ሰሜን ኮሪያ በበኩሏ አሁን ያስወነጨፈችው ባለስቲክ ሚሳኤል በሬዲዮ ምልክቶችና በራዳር አቅጣጫዎችን የሚቆጣጠር በአይነቱ አዲስ የአጭር ርቀት ሚሳኤል መሆኑንም ገልጻለች። ወታደራዊ አቅሟን የሚያሳድግና ያለባትን አካባቢያዊ የደህንነት ስጋትም የሚያስወግድ ነው ስትል አስታውቃለች።
ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ ስካውን ሲደርስ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለምሉ ዜናውን እየመራው ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አረኩኝ። ጤና ይስጥልኝ።